ለዛሬው ቪዲዮ ይዤላችሁ የመጣሁት በማይክሮሶፍት ወርድ በኮምፒውተር ላይ እንዴት የአማርኛ ጽሑፍን እንደምንጽፍ ነው። ስለዚህ ማይክሮሶፍት ወርድ በሁለት አይነት መንገድ መፍታት እንችላለን። አንደኛው ራይት ክሊክ በማድረግ ኒው ከሚለው ተን ማይክሮሶፍት ወርድ ዶክመንት የሚለው ስንነካ ይከፍትልናል። ወይም ደግሞ ስታርት ውስጥ ከገባን በኋላ ሲጋ ወርድ እንገኛለን። ከፈለጋችሁ መክፈት ትችላላችሁ። ቀጥሎ ማይክሮሶፍት ወርድ ከከፈትን በኋላ አማርኛ ጽሑፍ ለመጻፍ እዚህ ጋ መጣና እቺን ፊደል እንፈልጋታለን። አማርኛ ፊደል ይታያል። አ ፎ የሚል በደማቁ እንዲሁም ፎ የሚል በደብዛዛው ሲመጣን እሱ ላይ ስናደርግ አሁን ወርዳችን ላይ አማርኛ ጽሑፍ መጻፍ እንችላለን ማለት ነው። አሁን ከዚህ በመቀጠል አማርኛ ጽሑፍን ለመጻፍ እንግሊዘኛ ኪቦርድ ላይ እንዴት እንደምንጽፍ አሳያችኋለሁ። በደንብ ተከታተሉ። አሁን መጻፍ እንፈልገው በቀላሉ አበበ የሚል አማርኛ ጽሑፍ መጻፍ ብፈልግ ቀጥታ ምነካው ምንድነው? አ ኤክስ ላይ ነው የምትገኘው። ኤክስን ስነካ አነስ ይጽፍልኛል። እዚጋ እንደምትመለከቱት በደግሞ ቢ ላይ ይገኛል። አበበ ድጋሜ አበበ በሶ በላ የሚለውን ብንጽፍ አሁን በሶን የምናገኘው በሁለት አይነት መንገድ ነው። ኤስን ከነካን በኋላ ቀጥሎ ኦን እንነካለን። ይቀረን በላ ነው። በእና ላን ለመጻፍ ኤል እንጽፍና ከዛ ኤን እንጽፋለን። አራት ነጥብን ለመጻፍ እዚህ ጋ ነው የምናገኘው። ሁለት ነጥብ ኪቦርድ ላይ ትታያለች። እሷን ሁለት መጻፍ ነው። እንደዛ ለማድረግ ሺፍት እንጫንና አሁን ደግሞ በኋላ እመጣለሁ የሚል ቃል መጻፍ በፈልግ ተከታተሉ። ኪቦርዱ ላይ እንደማሳያችሁ በ ኳ እዚህ ላይ አናገኛትም። ኳን እንዴት ነው የምናገኘው? ኢንሰርት ውስጥ እንግባና ኢንሰርት ውስጥ ገብተን ሲምቦል የሚለው ውስጥ እንገባለን። ሲምቦል ውስጥ ገብተን ሞር ሲምቦል የሚለው ውስጥ ገባን በኋላ እዚህ ውስጥ ፎንቱ ኢብሪማ ነው። እዛም ላይ እየተጠቀምኩት ያለው ፎንት ኢብሪማ መሆን አለበት። አሁን ኳን ፈልጋለሁ ማለት ነው። ወርታች ይሄድኩኝ ኳ እዚህ ጋ አለች። ስለዚህ ምን አደርጋለሁ? ኢንሰርት ላታለሁ። ካልኩ በኋላ ክሎዝ ስል ኳን አስገባልኝ። እነዚህ ቧ፣ ኳ፣ ሀ የሚባሉትን ፊደሎች አሁን ባሳየዋቸው መንገድ ወደዚህ መጥራት እንችላለን ማለት ነው። በኋ
ላ ላን እንዴት ነው መስፈው? ኤልን ከነካው በኋላ ኤ ስነካ ላን አገኛለሁ። ስን ከም በኋላ ኢን እንነካለን። ኤክስ እና ኢ እን ይሰጠናል። እመ ጣል ለመጻፍ ሺፍትን ጫንና ቲን እነካለው ጠ ሆነልኝ። ጣ እንዲሆንልኝ ኤን እነካለው። ለን ለማጻፍ ኤልን እነካለው። ውን ለመጻፍ ጀፒው ውን እንዲሆንልኝ ኢን እነካለው። እሺ አሁን ደግሞ እስቲ አማርኛ የሚል የአማርኛ ጽሑፍ እንጻፍ። አማርኛ ማ እንዲሆን አር ር እንዲሆን ኢ ኛ ለመጻፍ ሺፍት ነጫንና ኤን ነካለው። ኛ ሆነልኝ። ኛ እንዲሆን ኤ ነካለው ማለት ነው። ስለዚህ ቀጥሎ አሁን ማሳያችሁ ለመጻፍ ይረዳችሁ ዘንድ አ ሃል ለመጻፍ ይፈልግ ለመጻፍ ይፈልግ አማርኛን መጻፍ ይፈልግ ሺፍት ነጫንና ማን መጻፍ ይፈልግ ኤም መጻፋለው። ሰን መጻፍ ይፈልግ ኤስ መጻፋለው። ለዚህ አሁን ደግሞ እነዚህን ፊደሎች ለመጻፍ ምን ነካቸው እንግሊዘኛ ቃሎች እነማን ናቸው የሚለው ለማወቅ በእንግሊዘኛ መልሰዋለሁ። እዛም ኤች ማለት ሃ ማለት ኤች ነው። ለ ማለት ኤል ነው። አማርኛን ማገኘው ሺፍት እና ሺፍት ፕላስ ኤች ነው። መን ለመጻፍ ኤም ነው። ሰን ለመጻፍ ያደረኩት ኤስ። በዚህ መልኩ ማንኛውንም አማርኛ ጽሑፍ መጻፍ እንችላለን ማለት ነው። ሌሎች ጠቃሚ ቪዲዮዎች እንዲደርሱ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ።